ሰላም ተመልካቾቻችን የነገን ዛሬ ፕሮግራማችን ተጀምሯል ዛሬ ቀና አስተሳሰብ ወይም ፖዚቲቭ ቲንኪንግ ላይ እናወራለን ቀና አስተሳሰብ ምን ማለት ነው ባስቸጋሪ ሁኔታ ውስጥ ሆነን እንዴት ቀና መልካም ማሰብ እንችላለን ቀና አስተሳሰብን እንዴት እናዳብር የሚሉትና ሌሎች ጉዳዮችን ተያያዥ ጉዳዮችን ነው ያነሳናብረ ምን ቆየው እኔ እዚህ ስቱዲዮ እንግዳ ጋብዤ ተጠብቃችኋለሁ በመጀመሪያ ግን አንድ ወጣት አለ ይወጣት ከራሱ ህይወት ልምድ ተነስተ የሌሎችን ወጣት አስተሳሰብ ህይወት ለመቀየር እየሞከረ ያለ ወጣት ነው ችግር በችግር አይፈታም ችግር የሚፈታው በመፍቴ ነው በማለት የተለያዩ ስልጣናዎችን ይሰጣል ሀያት ፋንታው ዝግ ያዘጋጀችልን ፕሮግራም አለ ተከታተልን መልስ ዳዊት ድሪምስ ይባላል እኔ ዳዊት ድሪምስ የተባልኩበት በትልቅ ሁለት ምክንያቶች ነው በመጀመሪያ የኔ ትልቁ ስራ ማንኛውም ሰው በግል ደረጃ በቤተሰብ ደረጃ በአገር ደረጃ በአህጉር ደረጃ በዓለም ደረጃ ለራሱ ትልቅ ህልም እንዲኖረው መርዳት ነው በተጨማሪ ደግሞ ይህ ህልም እንዲያሳካ መርዳት ነው የኔ ህልም እያሳካው ነው ብዙ ሰዎችም ህልማቸው እንዲያሳኩ እየረዳሁ ነው ሁለተኛ ዳዊት ድሪምስ የተባልኩበት ምክንያት እኔም የራሴ ትልቅ ህልም አለኝ የኔ ህልም ስሜ ላይ ይታያል ዳዊት ድሪምስ ድሪምስ አብሪቬሽን ነው ድሪምስ ሲበተን ዳዊት ዘ ሪለንትለስ ኢትዮጵያን አፍሪካን ሞቲቬሽናል ስፒከር ማለት ነው የኔ ትልቁ አላማ ከስሙም እንደሚታይ ማለት ነው የህይወትና ስኬት ምስጢራት በማስተማር የተሻለች ኢትዮጵያ አዲስ ኢትዮጵያና አፍሪካ መፍጠር ነው የምፈልገው በሀገራችን የተለያዩ ችግሮች አሉ የተለያዩ ፈተናዎች አሉ የተለያዩ የፖለቲካዊ አለመረጋጋቶች አሉ ኢኮኖሚያዊ አለመረጋጋት ወይ ቀውስም አለ በሀገራችን ብቻ ሳይሆን በዓለማችን ኮሮና ቫይረስ በደንብ አድርጎ የፈተነን ነው እንደ ግለሰብ ማንኛውም ሰው እኔም ጨምሮ ማለት ነው በህይወት የተለያዩ ፈተናዎች ያጋጥሙናል እና እነዚህ ፈተናዎች ለመጀመሪያ ጊዜ ስትሰማቸው ሲያጋጥሙ ያሳዝናሉ ደርሶስ እናያቸው ያሳዝናሉ መንፈሴን ይፈትኑታል ግን ሁሌ ራሴን ማስተዋወሰው ነገር እኛ ድንቅ የፈጣሪ ልጆች ነን ስለዚህ የተለያየ ችግሮች ሰማ እኔ ችግሮቹ ላይ አላለቃቅስ ምክንያቱም ችግር በችግር አይፈታም ችግር ስለ ችግር በማልቀስ አይፈታም ችግር ስለ ችግር በማሰብ አይፈታም ምንድነው መፍትሄው በግል ያሉ ችግሮች እንዴት አድርገን ነው የምንፈታቸው በቤተሰብ ያሉ ችግሮች እንዴት ነው የምንፈታቸው በአገራችን ያሉ ችግሮች እኛ ነን የምንፈጥራቸው በአገራችን ያሉ ችግሮች ሌላ አገር አልፈጠረም እኛ ራሳችን ነው ሌላ አገሮች መክሰስ እንችላለን ግን ሌላ ሰው አይደለም የምንፈጥራቸው እኛ ነን የምንፈጥራቸው ነው በህይወት ያሉ ችግሮችም ወጥ ማድረግ እነቱ ከባድ ሊሆን ይችላል እኔ ነን የምንፈጥራቸው መሆን ያለብን ከሆነ መስራት ያለብን ከሰራን መከፈል ያለበት መስዋዕትነት ያለምንም ድርድር ከከፈልን ችግሮቹ የጠፉ መፍትሄዎቹ የመጡ ነው የሚሄዱ ቀና ማሰብ ፖዚቲቭ ቲንኪንግ ማለት ችግር ያለ ችግሩ የለም ብሎ ለራስህን መዋሸት አይደለም አውንታዊ አስተሳሰብ የሚባለው ህጎች አሉ በአለማችን ራን የሚያደርጉ ፈጣሪ የፈጠራቸው የሚገርሙ ህጎች አሉ ከነዚህ ህጎች አንዱ the law of polarity ይባላል ምንድነው the law of polarity ለሁሉም ችግር መፍትሄ አለው ለሁሉም ጥያቄ መልስ አለው ለሁሉም ውጭ ውስጥ አለው ለሁሉም ቀኝ ግራ አለው ለሁሉም ነገር የራስ ተቃራኒ አለው አንተው አስተሳሰብ ማለት ችግር ሲያጋጥም ስለ ችግሩ ሳይሆን የምታስበው ስለ መፍትሄው በአገራችንም ሆነ በግላችን ያሉ ችግሮች ለመፍታት እኛ አዎንታዊ መሆን አለብን አዎንታዊ የሚያደርጉ ነገሮች መሄድ አለብን እኔ በግሌ የምጠቀመው ነገር ነምበር 1 ከሁሉም አንደኛ የምለው ነገር ጥናት ነው ሁሌ ነው ማጠናው ሁሌ አጠናለሁ ምን ነው ማጠናው አሁን ያለኝ ችግር ልፈታ የሚችሉኝ መሳሪያዎች ነው ማጠናው በህይወቴ በጣም ከባድ ፈተናዎች የገባሁበት ሰዓት ነበርና እነዛ ፈተናዎች እንዴት አድርጌ እንደማሸንፋቸው አላቅም ነበር በአካባቢ ያሉ ሰዎች ስነግራቸው ደግሞ ኦ ምስኪን በጣም ተቸግረሃል እያሉኝ ነበር ከዛ በኋላ ግን እነሱ ትቼ ወደ ጥናት ገባሁ
እኔ የምፈተናቸው ያለው ፈተናዎች ሳይሆን ከዛ በላይ ተፈትኖ በህይወት ያሸነፉ ሰዎች ታሪክ ማጥናት ጀመርኩ። በአለማችን ታሪክ የሰሩ ሰዎች፣ በአገራችን ታሪክ የሰሩ ሰዎች ማጥናት ስጀምር ማንኛውም በአለም ታሪክ የሰራ በአገራችን ታሪክ የሰራ ሰው ያ ታሪክ ከመስራት በፊት በችግር አልፏል፣ በፈተና አልፏል፣ በኪሳራ አልፏል፣ አትችልም ተብሏል። አሁን እነዚህ ታሪክ ማጥናት ስጀምር የኔ ችግሮች አነሱብኝ። እኛ ትንሽ አመንሰራ ከሆነ በአካባቢያችን ደሞ ሙሉ ቀን ወሬ ቲቪ ላይ ፌስቡክ ላይ ብቻ ተጠምደው የሚውሉ ከሆነ ታምርኛ ይሆንና ለኛ ለየት ያለ ፈተና ያጋጠመን ነው ይመስላል። ነገር ግን ከኛ በላይ የሰሩ ከኛ በላይ የተፈተኑ ሰዎች እንዴት አድርጎ እንዳሸነፉ ማጥናት ስንጀምር ምን ተፈተንኩ ነኝ ምንም ኳላ አደረኩም ገና ነኝ የሚል መንፈስ ይፈጥራል። ስለዚህ ሁሌ አጠናለሁ፣ መጽሐፍ አጠናለሁ። step by step ብዙ የሚጠኑ ነገሮች እና ህይወታችን መቀየር የሚችሉ ነገሮች አሉ። እነሱ እናጥናቸው። ወሬን ተው፣ ሀሜትን ተው፣ ምንም አይጠቅምም። ወደ ራሳችን ተመልሰን እኛ የተሻለ ሰው የምንሆንበት፣ የተሻለ ቤተሰብ የምንመሰረትበት፣ የተሻለች አገር የምንፈጥርበት መንገድ በጥንቃቄ መጽሐፍቶች፣ ቪዲዮዎች፣ ዶክመንተሪዎች እናጥና። ሁሌ የምለው ነገር ምንድነው? ስኬት ማለት አሁን የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰንና ካለህበት ተነስተህ ወደምትፈልገው መሄድ ነው። ስኬታማ ነህ ብለሽ ከጠየቅሽን አሁን ስኬታማ ነኝ፣ ምክንያቱም አሁን ያለህበት ቦታ አውቀዋለሁ፣ ደካማና ጠንካራ ጎን አውቀዋለሁ፣ የት መሄድ እንደምፈልግ ወስናለሁ፣ ወደዛ እየሄድኩ ነው። ስለዚህ በቀና አስተሳሰብም ማለት ነው ደካማና ጠንካራ ጎን አውቃለሁ፣ ምን አይነት በጣም ተወዳዳሪ የሌለው ቀና ሰው መሆን ነው የምፈልግ ወስኛለሁ፣ ወደዛ እየሄድኩ ነው። ስለዚህ 100% ፐርፌክት ቀና ሰው ነኝ አልልም፣ ግን ቀና ያልሆነ ነገሬ ድራሹን በማጥፋት ሙሉ በሙሉ ቀና ለመሆን እየሰራሁ ነው ያለሁ። ስለዚህ በዚህ መሰረት ቀና ነኝ ለማለት ሙሉ እምነቱ አለኝ። የተወሰነ ሰዓት ራሴን ብቻ ሳይሆን በአካባቢ የነበሩ ሰዎች እና ሁኔታዎች የማልወድበት ሰዓት ነበረ። ከዛ ራሴ መጀመሪያ ምንድነው ብለው የነበረው እነሱ መቀየር አለበት፣ እሷ መቀየር አለበት፣ እሱ መቀየር አለበት፣ እሱ ነው የሚያስቸግረኝ፣ መንግስት ነው የሚያስቸግረን፣ ገቢዎች ናቸው፣ ሙሉ ቀን ሳማር ነው ብሎ ነበር። እና ሞር ባማረርኩ ቁጥር እንደዛ ነገሮች ነው የሚጨመሩልኝ የነበሩ። አሁን ሁሉን ተውኩትና ራሴ ላይ ሰራሁ። የኔ ባህሪ፣ የኔ ጸባይ፣ የኔ ልማድ፣ የኔ ፓራዳይም መቀየር ጀመርኩና አንድ ቀን ነቃ ስል ማለት ነው አለሜን ተቀይረዋል። ወደ እኔ የሚመጡ ሰዎች የምፈልጋቸው አይነት ሰዎች ናቸው። በተለያየ አጋጣሚ የማገኛቸው ሰዎች እንደሱ ናቸው። የምሰራቸው ስራዎች የምፈልጋቸው ስራዎች ናቸው። እና በፊት እንደ ወሬ ነው ህይወትህ እንዲቀየር ራስህን መቀየር አለብህ ብለው ነበር። አሁን ግን አይቼዋለሁ። ሞር ራሴ ላይ ስሰራ፣ ሞር እኔ ቀና ሲሆን፣ ሞር ፍቅር፣ ሰላም፣ በረከት ያለው ሰው ሲሆን ወደ እኔ የሚመጣ ሁሉም ሰው፣ ሁሉም ነገር፣ ሁሉም ስራ፣ ሁሉም ገንዘብ ሰላም፣ ፍቅር፣ በረከት ያለው እየተቀየረ ነው። እና በጣም ነው የሚያስደስተኝ፣ በጣም ነው ደግሞ የሚገርመኝ። እነዛን ችግሮች አሸንፈን እነዛን ማንፈልጋቸው ነገር አሸንፈን መድረስ ያለብን ደርሳለን፣ መሆን ያለብን ሆናለን፣ መሳካት ያለብን እናሳካለን። የመጀመሪያ ህልሜ ነበረ እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ የቀየርኩ ነው፣ ወር 1,000,000 ብር እየሰራሁ ነው ብዬ አንድ ካርድ ጽፌ ሁሌ በኪሴ እንደሚዞር አብዛኛው ሰው ያውቀዋል። አሁን ይሄኛው ህልም ተሳክቶ ትንሽ ነው የሚቀረው፣ ይሄ አንድ ወር ሁለት ወር። አሁን ግን አዲስ ህልም አስቀምጫለሁ። አዲሱ ህልሜ ምንድን ነው የሚለው በዚህ ብቻ ሳይሆን በመጽሐፌ ውስጥም አለ። ተመስገን ሀገሬ ኢትዮጵያ በፍቅር በሰላም በጤንነት የተባረከች አገር ናት። $1 ከ1 ብር እኩል ነው ነው የሚል ህልም ነው ያለኝ። ዩሲ ይሄ ነገር ለመጀመሪያ ጊዜ የሚሰማ ሰው ቀልድ ነው የሚመስለው። አንድ ጊዜ በፌስቡክ ፖስት አድርጌው ኦ ይሄ ዳዊት ድሪምስ የሚል ሰውዬ የእውነት ህልም ውስጥ ነው ያለ ነው ያለው። ላልገባው ሰው እንደሱ ሊመስል ይችላል፣ ግን የግሌ ህልም ሳስቀምጠው የማይሆን ህልም ነበር፣ አሁን እውነት ሆኗል። የዓለም ታሪክ ስፈትሸው እነ ማርቲን ሉተር ኪንግ ያለሙት ህልም የእነሱ ትውልድ ሳይሆን የእኛ ትውልድ አሁን በደንብ አድርጎ እየቀየረው ነው ያለው። ወደ አገራችን ስንመጣ ደግሞ አገራችን በጣም ሀብታም የሆነ ሀገር ነው። 110,000,000 ህዝብ ሀብት ነው። 110,000,000 ህዝብ አእምሮ ተጠቅሞ ጉልበቱ ተጠቅሞ መንግስት አንድ ፕሮጀክት ያዘጋጀዋል። 20,000 ወጣቶች ጉልበታቸው አውጥቶ በኮንስትራክሽን እንዲሰሩ ሀብት ነው። ስለዚህ 110,000,000 ህዝብ አእምሮ ተጠቅሞ ጉልበት ተጠቅሞ
ህይወቱን ለመቀየር በሰቡን ለመቀየር አገሩን ለመቀየር ከሰራ ሀብት ነው። አሁን እጅግ በጣም ብዙ ሀብቶች ነው ያሉን። እነዚህ ሀብቶች በመጠቀም 1 ዶላር 1 ብር እኩል ለማድረግ ከሰራን ይቻላል ሳይሆን ከዛ ማለፍ እንችላለን። በፊት ነበርኩ እንደሱ ነበር። 1 ዶላር ከአንድ ብር እኩል የሆነበትና ብር ከዶላር የሚበልጥበት ጊዜ ነበር። አሁን ለምን እንደሆነ ያልሆነው ቢዚ ነን። በሚጠቅሙ ሳይሆን በሚጎዱ ነገሮች ቢዚ ነን። እኔ ልጠቀም አንቺ መጎዳት አለብሽ የኔ ጥቅም ብቻ ነው የሚያገባ እንጂ ስላንቺ አያገባኝም። በብሄር በዘረኝነት በግል ጥቅም በማይረቡ ነገሮች ቢዚ ነን። ስለዚህ ምን ያደረግን ነው ወደ ድህነት የገባን ነው ድህነት የተቋጠረን ነው። ግን ሁሌም ምርጫ አለን። በየትኛውም ችግር በየትኛውም ፈተና በየትኛውም ጦርነት በየትኛውም ቀውስ ብንሆን አሁንም ምርጫ አለን። ከታሪካችን መማር እንችላለን። በዚህ መንገድ ከሄድን 1 ዶላር 50 ብር 1 ዶላር 100 ብር ይሄ ደግሞ ደስ አይልም። ስለዚህ ለሀገራችን የምንተርፍ ለመጪው ትውልድ የምንተርፍ የሚገርም ታሪክ የሚያስቀምጡ ትውልድ መሆን እንችላለን። ኦሬዲ ህልማችን የምናሸንፍበት መንገድ እዚህ ነው ያለው። 1 ዶላር ከአንድ ብር እንዲሆን ነው የምፈልገውና ይህ ማድረግ የምንችልበት እኔ ማድረግ የምችለው ነገር የህይወትና ስኬት ምስጢራት አለ። ህይወታችን መቀየር የሚችሉ ቤተሰባችን መቀየር የሚችሉ አገራችን መቀየር የሚችሉ በጣም ጠለቅ ያሉ ምስጢራት አለ። እነዚህ ለራሴ በማስተማር በመጠቀም ህይወቴ በመቀየር ቤተሰቤ በመቀየር አገሬ ለመቀየር ለብዙ ሰዎች ማስተማር ይችላል ማስረዳት ይችላል። ስለዚህ እሱ ያሰለጠንኩ ነው። በየቦታ ረጅም ስልጠናዎች አሉ፣ 2 ወር የሚፈጁ አጭር ስልጠናዎች አሉ፣ ግማሽ ቀን አንድ ቀን የሚፈጁ በተለያዩ ቦታዎች በሆቴሎች በፋብሪካዎች በመንግስት ቢሮዎች በከንቲባ ቢሮዎች በሚኒስተሮች ቢሮዎች በኤምባሲዎች በተለያዩ ቦታዎች የስልጠናዎች እየሰጠሁት ነው። እንደ ርዝመቱ የተለያየ ለውጥ እየፈጠርኩ ነው። ማንኛውም ሰው የሚገርም ነው። አንድ ነገር የምለው ነገር አለ። መሃይምነት የ21ኛው ክፍለ ዘመን የአእምሮ መሳሪያዎች በመጠቀም የሌላ ሰው መብት ሳይነካ የሚፈልገው ውጤት ማግኘት ያልቻለ ሰው ነው። ሰው የፍቅር መሃይምነት ሊኖረው ይችላል፣ የሰላም መሃይምነት ሊኖረው ይችላል፣ የማሸነፍ መሃይምነት ሊኖረው ይችላል። ወደ እኛ ክላስ ሰው ሲመጣ ሲማር ምስጢሮቹ በደንብ አድርጎ ሲረዳ በቃ ሰው እንደ ሰው ነው የሚወደው። ፈተና ምንም አይመስለውም፣ ችግር ምንም አይመስለውም፣ ለማለቃቀስ ጊዜ የለውም። በስልጠናዎቻችን መታችሁ እናንተም እንዳያችሁ ማንኛውም ሰው በስልጠናችን መጥቶ እንደሚያየው ትንሿ ኢትዮጵያ ናት ያለችው። አብዛኛው ሰው ሌላ ሰው ምን ማድረግ እንዳለበት ነው እንጂ ለራሱ ያስቀመጠው ግልጽ የሆነ አቅጣጫ መድረሻ የለውም። ጧት ተነስቶ ወደ ተገኘው ነው የሚሄደው። ምንድነው ህልምሽ? ህልምሽ እንድታሳኪ እንዴት ልርዳሽ? ምንድነው ህልሜ? ህልሜ እንዳሳካ እንዴት ረድኛለሽ ነውና ለመፍረድ የሚሆን ጊዜ የለንም፣ ለመላየት የሚሆን ጊዜ የለንም፣ ለአንድነትና ለፍቅር የሚሆን ጊዜ ብቻ ነው ያለን። ሁሉም ክላሶቻችን በፍቅርና በሰላም ነው የሚሄዱና ምንጓጓው ምንድነው በእኛ ውስጥ ያለ ፍቅር ከጥቅም ውጪ የሆነ ጀስት ለፍቅር ያለን ፍቅር ማለት ነው ለሙሉ ኢትዮጵያ እንዲተላለፍና ሀገራችን ሙሉ ማለት ነው ሁሉ ወሬ ትተን ሁሉ መጋጨት ትተን ሁሉ ጊዜያዊ ጥቅም ትተን ዘለቄታዊ ያለው ለመጪው ትውልድ የሚተላለፍ ለአፍሪካ የሚተርፍ በፍቅር በሰላም የበለጸገች አገር አህጉር መፍጠር ነው የምፈልገው። መጀመሪያ አንድ የሚያስቅ ነገር ልንገርሽ። ብዙ ስልጠናዎች ሄዳለሁና በዛ ስልጠና ቀን ሰዎች ደስ ይላቸዋል። ከዛ በኋላ ግን አያገኙኝምና ደስ አይላቸውም። ላይክ ከአዲስ አበባ ውጪ አንድ ቀን ብቻ አገኛቸዋለሁ። ከዛ እልህ ያዘኝ። በቃ መጽሐፍ በአማርኛ መጽሐፍ አለብኝ አልኩ። እኔ አብዛኛው ሰው እንደሚያውቀው አይደለም አማርኛ መጽሐፍ አንብቤ አላውቅም። አማርኛ ማውራት አልችልም ነበር። አማርኛ ምንም ክህሎት አልነበረኝም። ግን በቃ እልህ ማለት ነው እልህ አማርኛ ጽፋለሁ አልኩና እዚህ ጋር ያለች ትልቅ ህልም አለኝ የሚሉ 9 ቃላቶች ለመጻፍ አንድ ሰዓት ሙሉ ነው የፈጀብኝ ፍለጋ ማለት ነው።
በሚቀጥለው ቀን ሸ ለመጻፍ ለሊቱን ሙሉ ፈልጌ ደክሞኝ በሚቀጥለው ቀን ውልና ማስረጃ መገናኛ ያለ ሸ አሳዩኝ አልኳቸው። ካፕስ ሎክ ሺፍት ኤስ ምናምን አድርገህ ጻፋሉኝ። ግን ተመስገን 400 ፔጅ መጻፍ ጻፍኩ። መጽሐፉ ዳርክ የሆነ ባክግራውንድ ነው ያለው። ምን ነው የሚያሳየው? አንድ ሰው ነቃ ሲል ህይወቱ ጨለማ ሊሆን ይችላል፣ ከብዶት ሊሆን ይችላል። እዚህ ጋር ኮከቦች ይወጣሉ። እነዚህ ኮከቦች ህልሞች ማለት ነው። እነዚህ ህልሞቻችን በፍቅር እየተደጋገፍን እየተጎዳዳን ሳይሆን እየተደጋገፍን ከሄድን ኢትዮጵያ ትልቅ ብርሃን ሆናለች። ከኢትዮጵያ አልፎ ደግሞ ብርሃኑ ለአፍሪካ አልፎ አፍሪካም ወርቃማ ሆናለች። ዓለም ማብራት እንችላለን። የመጽሐፉ ዓላማ ይሄ ነው። ግን መጽሐፉ ይቻላል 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 ብሎ የሚሰብክ መጽሐፍ አይደለም። ምክንያቱም ሁሉ ሰው ይቻላል ይላል፣ ግን እንዴት እንደሚቻል የሚያስተምረን ሰው የለም። እሺ፣ የሰው ልጆች ትልቁ ችግራችን ማን መሆናችን አናቅም። ምን ማድረግ እንደምንችል በትክክል አንረዳም። እንዴት እንደምንሰራ ደግሞ በደንብ አናውቅም። ጧት ተነስቶ አንሶ ደብሮኛል ካለ ቀኑን ያበላሽ ነው ያለ። እኔ ጧት ተነስቼ የሚደብር ነገር ባገኝ ተመስገን ነው ምለው አለልም ላይ ተመስገን። ምክንያቱም ምናወራው እናዳምጣዋለን። ደብሮኛል ብለን ስናወራ እኛ ነን እናዳምጣው። ዋሽተንም ቢሆን ማለት ነው ቢሮ ለማስፈቀድ ዛሬ ደብሮኛል አሞኛል አልመጣም ስንል የዋሸን ነው፣ ግን ያዳምጥነው ነው። ደብሮኛል አሞኛል እናዳምጣዋለን። ምናወራውና ምናዳምጣው ሐሳባችን ነው። ሐሳባችን ስሜታችን ነው። ስሜታችን እምነታችን ነው። እምነታችን ድርጊታችን ይቋጠራል። ድርጊታችን ደግሞ ጤታችን ነው። ጧት ሰው ደብሮኛል ብሎ ቀን በመጀመር ቀኑን ያበላሻል። ወይ ደግሞ ተመስገን መልካም አዲስ አመት መስከረም አን መጠበቅ ያለብን መልካም አዲስ አመት ለማለት ተመስገን ዛሬ ደስ ይላል፣ ህይወቴ ደስ ይላል፣ የሚገርሙ ስራዎች እሰራለሁ፣ ትልቅ ህልም አለኝ፣ ህልሜ ይቻላል ብሎ ከጀመረ ደግሞ ሙሉ ቀን የተባረከ። ግን ሙሉ ጧት ብቻ ሳይሆን ሙሉ ቀን በዚህ መንገድ ከሄደ ሰው ያሸንፋል። ሶ የዚህ መጽሐፍ ዓላማ እኛ ማን ነን፣ ምን ማድረግ እንችላለን፣ እንዴት አድርገን ማስተካከል እንችላለን፣ ገበያችን እንዴት አድርገን ማስተካከል እንችላለን፣ ህይወታችን እንዴት አድርገን መቀየር እንችላለን፣ ቤተሰባችን እንዴት አድርገን መቀየር እንችላለን፣ አገራችን እንዴት አድርገን መቀየር እንችላለን። ሀሳብ ምንድን ነው? ስሜት ምንድን ነው? እምነት ቃላት አይደሉም። አመለካከት ምንድን ነው? ፍራቻ ምንድን ነው? የስህበት ህግ ምንድን ነው? ትልቅ ህልም ምንድን ነው? ድንቅ ፓራዳይም ምንድን ነው? የአሸናፊ ሰዎች ልማዶች ምንድን ነው? እነዚህ ቃላቶች አይደሉም። በሞባይላችን ፌስቡክ፣ ስካይፕ፣ ቫይበር እንደሱ አይነት መሰል ነገሮች እንዳሉ በውስጣችን ደግሞ ሲስተሞች አሉ። እነዚህ ካልተቆጣጠርንባቸው ያፈርሱናል። ስንጠቀምባቸው ደግሞ ተአምር እንሰራለን። ሶ ዳትስ ዘ ፖይንት። የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ደግሞ ሰበበኛ ነው የሚለው። አንድ ሰው እንዴት እንደሚሰራ ከተረዳ ተአምረኛ ይሆናል። እንዴት አድርጎ እንደሚሰራ ካላወቀ ግን ሲያሳብብ ነው የሚውለው። ስለዚህ መጽሐፉ ማንኛውም ሰው በውስጡ ያለ ድንቅ አቅም በመጠቀም በዓለማችን እንዴት አድርጎ ተአምር ይፈጥራል፣ ህይወቱ እንዴት አድርጎ ይቀይራል፣ ስቴፕ ባይ ስቴፕ ባይ ስቴፕ የሚያሳዩ መመሪያዎች ናቸው። ማንኛውም ይህ ፕሮግራም የሚከታተል ያለ ሰው በግሉ በገንዘብ ሊሆን ይችላል፣ በጤንነት ሊሆን ይችላል፣ በስራ ሊሆን ይችላል፣ ከሰዎች ጋር ሊሆን ይችላል፣ እየተፈተነ ሊሆን ይችላል እና ይሄ ችግር ከአቅሜ በላይ ነው፣ እኔ ህይወት ከብዶኛል፣ መሮኛል፣ አገራችን ያለ አለመረጋጋት ያለው የተለያዩ ፖለቲካዊና ኢኮኖሚ ቀውሶች ረብሸውኛል፣ በዓለማችን ያለ ኮሮና ቫይረስ በጣም አስጨንቆኛል ብሎ ተስፋ የቆረጠ ወይ ወደ ተስፋ መቁረጥ እየሄደ ያለ ሰው ሊኖር ይችላል። እኔ በጣም የተፈተንኩባቸው ሰዓቶች ነበሩና አንድ እውነት መረዳት ያለብን ነገሮች እነዚህ ሁሉም ችግሮች ከኛ በታች ናቸው። እነዚህ ሁሉም ችግሮች ከፈጣሪ በታች ናቸው። እኛ ደግሞ በፈጣሪ አምሳል ነው የተፈጠርነው። ፈጣሪ ደግሞ በህይወት ዘመናችን ሙሉ ከምንጠቀምበት በላይ የሚገርም ድንቅ አቅምና ችሎታ ነው የሰጠንና ይህ አቅም ስንጠቀም ማንኛውም በግላችን በቤተሰባችን በአገራችን በአህጉራችን በዓለማችን ያለ ችግር አሸንፈን ተአምር መፍጠር እንችላለን። ያበረታታ ነው።
Thank you. ከፕሮግራሙ ተመልሰናል። እኔ ደሞ እዚህ ስቱዲዮ እንግዳ ጋብዤላችኋለሁ። እንግዳይ ትግስት ባላለች የዩት ክሎት አሰልጣኝ ናት። እንኳን ደህና መጣሽ። እንኳን ደህና ቆየሽን ቅድስት። ስቱዲያችን ድረስ ሐሳብሽን ልታካፊን ስለመጣሽ ከልብ እናመሰግናለን። እኔም በጣም አመሰግናለሁ ስለጋበዛችሁኝ። ባስቸጋሪ ሁኔታ ውስጥ ሆኖ ቀና ማሰብ ይቻላል? ከባድ ጥያቄ ነው ግን ቀና ማሰብ ይቻላል። እንዴት? እስቲ አሁን ካለው ከሀገራችን ነባራዊ ሁኔታ ጋር አገናኝተሽ ንገሪኝ። አይ ቲንክ ቀና ማሰብ ብለን ስናስብ መጀመሪያ የምርጫ ጉዳይ ነው። ቀና ማሰብ ፈልጋለሁ ብዬ ከሄድኩኝ ቀና ማሰብ እችላለሁ በምንም አይነት ሁኔታ ውስጥ። ሰዎች እኮ ቀና የሚያስቡት ችግር ሲገጥማቸው ወይም ሳይቀድማቸው ሁሉ ነገር አልጋ ባልጋ ሲሆን ብቻም አይደለም። ምንም ሰላም በሆነበት ጊዜ እኮ ደግሞ ኔጌቲቭ የሚያስቡ ሰዎች አሉ። ደግሞ ጦርነት ውስጥ መሃል ውስጥ ሆኖ ደግሞ መልቀና የሚያስቡ ሰዎች አሉ። ስለዚህ የሁኔታዎች ሳይሆን የኛ ምርጫችን ነው። ምን ማድረግ ፈልጋለሁ፣ እንዴት ነገሮችን ሃንድል አድርጋቸው የሚለው ውሳኔ የኛ ነው ላለሁ። ስለዚህ ቀና ማሰብ ወይም ፖዚቲቭ ቲንከር መሆን እስ ምርጫ ነው። በተለይ ሀገራችን አሁን ደግሞ ያለንበትን የሀገራችን ሁኔታ ስናስበው እንደ ዝም ብለን እንደ አንድ ሰው እንደ አንድ ዜጋ ስታስቢው የሚጨንቅ ነው። በየቀኑ የሚሰሚው ዜና ኮቪዱ አለ፣ እንደገና ጦርነቱ አለ፣ ህግ ማስከበሩ አለ፣ ምርጫው አለ። ሁሉ ነገር የምትሰሚው ነገር ብቻ ጠዋት ስትነሺ ዛሬ እስቲ ምን መልካም ነገር ይኖራል የማትይበት ሁኔታ ውስጥ ነው ያለ ነው። ነገር ግን ከዛ ውስጥ ግን አገራችን ልትቀየር እንደምትችል ተስፋ በማድረግ ፖዚቲቭ ማሰብ በጣም ይቻላል ብዬ አምናለሁ። በአስቸጋሪ ሁኔታ ውስጥ ሆኖ ቀና ማሰብ፣ በጎ ማሰብ ቸልተኝነት ሊባል ይችላል? የሌላውን ህመም ካለመስማት ጋር የሚያገናኘው ነገር አለ? አይ ቲንክ ፖዚቲቭ ቲንከር መሆን የመጀመሪያ ቅድም እንዳልኩት የራሳችን የኔ ስታተስ ነው። የኔ ማይንዴን ራሴን ያዘጋጀሁት ሁኔታ ነው እንጂ ሁኔታዎች አይደለም፣ ከውጭ ያለው አይደለም። ስለዚህ መጀመሪያ አንድ ነገር ሀፕን ሲያደርግ እኔ ነኝ እንዴት ነው ሪስፖንድ ማደርገው ነው። ቀና አስተሳሰብ አንደኛ ምርጫ ነው የተባለውም ለዚህ ነው። ጭንቅላታችንን ምንድን እናስብ፣ የትኛውን ነገር እንምረጥ፣ የትኛው ይሻለኛል ወደሚለው መሄዳችን ወሳኝነት አለው። አሁን ለምሳሌ ቀላል ነገር ሶሻል ሚዲያ ነው እንግዲህ አሁን እያናወጠን ያለ ነው አይደል? ሳምሃው አገራችን ብቻ ዓለምን እየመራ ያለው ሶሻል ሚዲያ ነው። ሶሻል ሚዲያ ላይ የሚጻፉ ነገሮች መጽሐፍ፣ እዛ ላይ ፖስት የምናደርጋቸውን ኮሜንት የምናደርጋቸው እዛ ላይ ነው እንግዲህ ምርጫው። አንድ መጥፎ ነገር ስናይ እንዴት ነው ሪስፖንድ ማድረገው? ይህ ነገር ፖዚቲቭሊ ልመልከተው ወይስ ኔጌቲቭሊ ልመልከተው? ፖዚቲቭ ስትሆኝ ሞኝ ትባያለሽ፣ ግን ደግሞ አንቺ ጤነኛ ሆነሽ ትቀሪያለሽ አንድ ነገር ያየሁት። ስለዚህ ቀና አመለካከት ማለት አንድ ነገር ጥፋት የለውም ኔጌቲቭ አይደለም ሁሉ ነገር መልካም ነው ብሎ ማሰብ ሳይሆን ዊዝ ኦል ዶስ ኔጌቲቭ ነገር ኖሮት ክፋት ኖሮት ነገር ግን ከዛ ውስጥ መልካም የሆነውን ፓርት ለማየት መወሰን ነው። አይ ቲንክ ውሳኔ መርጦ መወሰን ነው እንጂ ዲፎልት የሚመጣ ነገር አይደለም። ምክንያቱም ክፋት በሞላበት ዓለም እየኖርን እኔ እኮ ፖዚቲቭ ቲንከር ነኝ አውት ኦፍ ብሎ አይመጣም። ላይክ ምርጫ ነው፣ እንደገና ደግሞ ልንሰራበት የሚያስፈልግ ኤቭሪ ዴይ አስበንበት ኢንቴንሽናሊ ኖ አይ መልካሙን ብመርጥ ይሻለኛል ከነጌቲቭ እያልን የምናሳድገው ነገር ነው እንጂ ስንወለድን ብሎ የሚመጣ አይደለም። አት ሴም ታይም ደግሞ ያ መልካምነት አለን ከፈጣሪ የተሰጠንና እሱን የማሳደግ እሱን የመስማት የማዳበር ኤግዛክትሊ እሱ ኢንቴንሽናል ሆነን ነው። ግን ይህ ድም ብሎ በዲፎልት የሚመጣ አይደለም። አካባቢያችን ዙሪያችንን የሚለውን በማሰብ ነው። እና ቀና አመለካከት እንግዲህ በጎ ማሰብ ነው አውት ኦፍ ኔጌቲቭ፣ ግን ደግሞ ውሳኔ ነው። ግን ደግሞ ፈልጌ የሚመርጠው ጉዳይ ነው እንጂ ዝም ብሎ የሚመጣ ነገር አይደለም። ሌላው ቀና እንዳናስብ እያደረገን ያለው ነገር ፍርሃት ነው። ሰዎች ፍርሃት ውስጥ ሲሆኑ ቀናውን ከማሰብ ወደ ክፉ አስተሳሰብ ይሄዳሉ። እንዴት ነው በዚህ ፍርሃት ውስጥ ቀናን ነገር መላበስ የምንችለው? ቀና አስተሳሰብን መላበስ የምንችለው? ልክ ነው። አይ ቲንክ ስለ ፍርሃት ካነሳን ፍርሃት ቀና አመለካከት ፖዚቲቭ ቲንከር እንዳንሆን ብቻም ሳይሆን ሪስክ እንዳንወስድ ወደ ህይወታችን ወደፊት እንዳንሄድ ኔክስት ሌቭል እንዳንራምድ በጣም እንትን ነው፣ ምንድን አሳሪ ነው፣ ክሪፕሊንግ ነው በጣም። እስፔሻሊ አሁን ቶፒካችን ፖዚቲቭ ቲንኪንግ ስለሆነ በሱ ዙሪያ ላይ ብዙ ጊዜ ጭንቅላታችን በጣም ፎር ግራንትድ እንወስደዋለን። ይሄ ጭንቅላት ቀላል አይደለም ማለት አንድ መንግስት ነው ራሱ መስተዳደር የሚፈልግ። ምክንያቱም በህይወትሽ ቅድምም ስናወራው ነበረ፣ በህይወታችን ዞር ብለን ስናስብ መጀመሪያ የሚመጣልን ምንድን ነው ብለን ብንባል ፌል ያደረግንበት፣ የወደቅንበት፣ ያዘንበት ምናምን። አሁን እኔን እስቲ ያለፈው 10 ዓመት ብትኝ የመጀመሪያ የመጣው አባቴን ያጣሁት ነው በጣም ወደው ስለነበረ እንጂ ከዚያ በኋላ ኩ ማአት ነገር አቺቭ አድርጌያለሁ።
you know like mindachin lai negative negoroch bizu yemeqoyet aqemallacho ke positive zembelish ko steki nech kohone neger tqur netb kale yetun no metayo yemejemere tilik miyakil nech noro yonech ku scratch yonech tqur neger wan no qadmen minnayo ena su lai no duwe lemnadergo selezi behiwatachinim ያለፈንባቸው ነገሮች ኔጌቲቭ ናቸው ነገር ግን ቀድመ እንዳልነው ኢንተንሽናሊ ፖዚቲቭውን ማሰብ መቻል አለብን እርግጥ ነው ያስፈራል በጣም ያስፈራል ግን ደግሞ ያን ፍርሃታችንን አሰብረን ካልወጣን ፖዚቲቭውን ስናስብ ፍርሃት ራሱ እየቀነሰ ይመጣል ኔጌቲቭውን ስናስብ ፍርሃት እየጨመረ ምክንያቱም ሁሌ ኔጌቲቭ ነገር እኔ ላይ እንዳይደርስ ነው መፈልገው ድሬም ያስፈሩ ነገሮች ውስጥ በመኖርበት ሰዓት ከፍርሃት ወደ ተስፋ እንዴት ነው መምጣት የሚቻለው አሁን እኮ ማለት ሀገራችን በሚያስፈራ ሁኔታ ናት ያለችው ምንም መንከደው ነገር እኮ አይደለም ላይክ በየከተማው የሆነ ነገር አለን ከተማ ወደመ ነው እንትን ጠፋ ነው እንትን የለም ነው ኦክሲጅን አልቋል ነው ጤነኛው ነው ዜና እንኳን የለም በዛው ውስጥ ግን ፖዚቲቭ ይሆኑ ነገሮችን ባሰብን ቁጥር ነው ጭላንጭል ሊታየን የሚችለው ሆፕ ሊታየን የሚችለው አሁን ባለው ሲቹዌሽን ውስጥ እንዴት ነው ልናልፈው ምን እንችለው የሚለውን ማሰብ ስንጀምር ያኔ ነው አቅም እናገኘው የኢትዮጵያን ኢኮኖሚ ስናስብ ፐርሰን ዝም ብለን እንደው አንድ ምሳሌ ብናረግ ምንም ልናስበው አንችልም አሁን $1 የለም ኑሮ ተወዷል ዘይት 6 ወር ባልሞላ ጊዜ ውስጥ ከ300 600 ገብቷል ዩ ኖ ሁሉም በትደምሪው በጣም ሪስክ ነው ግን ደግሞ ቆም ብለሽ ታስቢ ኢትዮጵያ ሪሶርስ አላት ይላትም አላት ቲክታር የምታረጊ ብዙ ነው ሰው የተማረ ሰው አላት አዎ ሌበር ፎርስ አላት አዎ ካፒታል አላት አዎ ስለዚህ ምንድነው እንደዚህ ያደረገ ስለዚህ እነዚህ ነገሮች ማስተጋብር አለ መቻላችን ነው ስለዚህ ሆፕ አለ ለካ የሚለውን ያለንን ነገር ማየት እሱ ፖዚቲቭ እንድንሆን ተስፋ እንዲሰጠን ያደርገናል አሁን ለምሳሌ ቀላል ነገር ልንገርሽ በጣም ብዙ ጊዜ ቢሮ ውለን በቃ አለቃችን ወይ አናዶን you know we have በቃ ምን አይነት ቀን ነው ዛሬ ምናምን እንላለን አይደል ገብተን ቤተሰቦቻችን ላይ ወይ ልጆቻችን ላይ ምናምን ንጭንጭ እንላለን ግን ደግሞ ቆም ብለን እስቲ ቆይ ዛሬ ጥሩ ነገር ምንድነው ያለው ስንልኩ unexpected የሆነሽ ጓደኛችን ደውላልን ሊሆን ይችላል እና surprise አርገው ሊሆን ይችላል ምሳ ሳምበዲ ጋብዞ ሊሆን ይችላል ደስ የሚል ደግሞ ወሬ ከጓደኛችን ጋር አውርተን ሊሆን ይችላል እሱን ስታስቢ አሃ ለካ positive ቀን ያለው ሁልጊዜ negative dominant ለማድረግ intentionally ፖዚቲቭ ነገር ያለን ማመስገን እኔ የኢትዮጵያን ካልቸር ሞደው አሁን እየጠፋ ያለው አምላክን የማመስገን ባህል አለን አይደል ቀላል አይደለም ዛሬ መዋሌ ጧት ነግቶ መምስ these are the positive elements ሁሌ ልናዳብራቸው ልናሳድጋቸው የሚገባው አመስጋኝ መሆን ያለችንን ትንሿን ነገር ይዘን ለትልቁ ነገር ለመሄድ መዘርጋት እነዚህ ነገሮች ሆፕ ይሰጡናል ግን እንዳልኩሽ ኔጌቲቭ ቀላል ነው ኔጌቲቭ መሆን በጣም ቀላል ነው it's a click away ፖዚቲቭ ለመሆን ግን ስራ ይፈልጋል ስለዚህ ነው አትሊስት ለምሳሌ ዛሬ እስቲ ዛሬው ቀናችንን እናስብ እስቲ ተመልካቾቻችንን ቢሆኑ ዛሬ እስቲ ምንድነው አንድ አሪፍ ነገር ምንድነው የሆነው ካስር ኔጌቲቭ ነገር እና አንዷን ነገር ኢንጆይ ብናረጋውስ ፖዚቲቭ ነገር አልውስጣችን የሚገባው ስለዚህ አቅም እናገኛለን ለነገ ግን ደግሞ ዘጠኙን ኔጌቲቭ ነገር ካሰብን አንዷም ጨልማ አይደለም ነጋችንንም ነው እናበላሽው ስለዚህ ዛሬ ላይ ቆመን ነጋችንን ለማስተካከል አገራችንን ለመለወጥ ልጆቻችንን ትውልዱን ይሄን ሁሉ ለማስተካከል ዛሬ ያንዳንዱ ኢንዲቪጁዋል ስለራሱ ፖዚቲቭ ነገር ማሰብ ቢጀምር ሁላችንም ፖዚቲቭ ማሰብ ብንጀምር ኢማጂን ኮሌክቲቭሊ 100 ሚሊዮን ፖዚቲቭ ሲያስብ ፖዚቲቭ ኢነርጂ ምድራችን ላይ ቢኖር መጠላላታችን ይጠፋል መከፋፈላችን እየቀነሰ ይመጣል ይጠፋል ለማለት ቢከብድም ግን እየቀነሰ ሰዓቱ እየቀነሰ ይመጣል አትሊስት ስለዚህ የምትተከተከው ይቺ አገራችን አትሊስት ትንሽ ማረፍ ተጀምራለች ስለዚህ አይ ቲንክ ኢንተንሽናሊ እኔ ከኔ ልጀምር ቀና ነገር ላስብ ስለዚህ ተስፋ ይታየኛል ወይ አዎ ተስፋ ባይታየንኩ ትምርት የታንይድም ተስፋ ባይታየንኩ አግናገባም ተስፋ እንደዚህም ሆኖኩ መስተጋብሩ አልቆመም ስለዚህ there is hope ማለት እኮ ነው ስለዚህ እሱ ላይ ድዌል አድርገን ወደሱ መሄድ ሚዲያው ላይም ያለው ኔጌቲቭውን ነገር ከማፋፋም you know ኔጌቲቭውን አቅርቦ ግን ፖዚቲቭሊ አናሊሲስ ቢሰጥበት አክቲቪስቶቻችን ሚዲያዎቻችን ላይ ያለው ነገር ፋክቱን አንቀይረው how we analyze it ግን ነገሮችን የምናይበት መነጽር ግን መቀየር እንችላለን you know እሱን ብናደርግ እንደዚህ ሆነ ከመለት ግብአት ብንሰጥ እንደሱ ካላደረግን መቼም ቢሆን ሁልጊዜ ያያረረን ነው ምን ኖረው ግን በቃ ለመሳቀ ራሳችንን ሬዲ ማድረግ ስታስቢኩ at the end of the day ተጨንቀን ምን ጨመረው ነገር የለም ኔጌቲቭ ስላደረግን ምን ጨመረው ነገር የለም አይደል ፖዚቲቭ ሆነን ሪላክስ ብናደርግ ግን ፈጣሪን ያመሰግነ አንተ እሱ ግዜ ያመጣውን ልንቀየረው ስለማንችል ይያልን ግን ደግሞ ሐላፊነታችን ይወጣን በእንሄድ ጭንቀት እናቀንሳለን
እና ኮሌስትሮል ስትሮክ ምናምን ሁሉ ይጠፋሉ ማለት ነው ፖዚቲቭ በማሰብ ብቻ because it's a positive energy ነርቮችሽን እንዲሰራ ማይንድሽን እንዲሰራ የሚያደርገው ስለዚህ ለጤናችንም ስንል ለአይምሯችንም ስንል ለሀገራችንም ለትውልዳችንም እንወዳታለን ለምንለውም ኢትዮጵያ ስንል ቀና ነገር ማሰብ ግድ ነው በየሰበብ ግድነሽ መጥፎ ነገሮችን ለመሻገር የግድ ቀና ማሰብ ያስፈልጋል ቀናና ሰብ ስንል ለመወሻሸት ነገሮችን አያገባንም ብሎ እንዳናያል ለማለፍ ሳይሆን ያገባናል ብለን የሰው ህመም ህመሜ ነው ብለን ለሌሎች ተስፋ ለመስጠት ሀገራችን ላይ መልካም ነገር ለማምጣት ችግሮቻችንን ለማሸነፍ የግድ ቀና ማሰብ ያስፈልጋል ግን በተግባር ምን እናድርግ በጣም ጥሩ ጥያቄ ነው ሁላችንም እንግዲህ እንዳልሹ ነው ቀና እናድርግ እንላለን እንጂ አክሽን ላይ ወደ ኋላ ነን አንዴ ምን ሆነ መሰለሽ ስለ እኔ ሀገሬን ወዳለሁ ኢትዮጵያ ሀገሬ ምናምን እየተባለ አንዱ ኢትዮጵያን ወዳታል የሚል ቲሸርት ለብሶ መንገድ ላይ ይሸናል እና ፎቶ አነሳውና ይሄ ነው እንግዲህ ሀገር መውደድ ዩ ኖ ፕራክቲካሊ ሲመጣ ፌስቡክ ላይ አይደለም ሀገር መተጆ ወይ ምናምን ፕራክቲካሊ ኤቭሪዴይ ስለዚህ ስለ ቀና ማሰብ ስናስብ ስለ ሀገራችን ለመለወጥ ካሰብን የመጀመሪያ ነገር እኔ ራሴ ለራሴ የሚጀምረው ከራስ ነው አይደል ትልቁ መጽሐፍም ጓድ ባልንጀራን እንደ ራሴ ወደድ ስላለ ራሴን መጀመሪያ ቆመ ብዬ ማየት መቻል አለብኝ የኔን ጤና ስጠብቅ እኮ የጤና ጥበቃን ሚኒስቴር እኮ ስራ እየቀነስኩ ነው to some extent ስለዚህ ቆሜ እኔ ምንድነው ማደርገው ለራሴ ለሌላ አይደለም ይሄ በስግብግብነት መንፈስ ሳይሆን ኔጌቲቭ ነገር ሲመጣ እንዴት ነው ሃንድል ማድረግ የሚለው ራሴን ማስለመድ መቻል አለብኝ it's a training it's a practice ቀደም እንዳልኩት ጠዋት ተነስቼ ደሞ ዛሬ ብዬ ስጀምር አንድ ካርቱን እያየው ነበር ልክ ስንነሳ አለ ግማሽ ኔጌቲቭ እና ፖዚቲቭ እንትኖች አሉ ጀነራሎች አሉ ጭንቅላታችን ውስጥ አለ ጠዋት ስንነሳ ደሞ ዛሬ ነጋ ስንል ኔጌቲቭ ጀነራል ይነሳና በሉ እንግዲህ እንደዚህ ብላለች ወይም ብሏል ሰውየው ስለዚህ በደንብ አድርገን በቃ እናድርግለት በቃ ቀኑን ሙሉ ግራምፕ ሆነን ስንጫንጭ ምናምን እንላለን ከዛ ደሞ አለ ጠዋት ስንነሳ ዛሬ ደስ የሚል ቀን ነው ዛሬ አሪፍ ነገር ሰራለሁ ስን ፖዚቲቭ ጀነራል ይነሳና በሉ ዛሬ አሪፍ ነገር ፈልጋል አሪፍ እናርግላት ይላልና ቀናችን ሁሉ ፏ ብሎ ይወላልና መጀመሪያ ስንነሳ ራሱ ነገሮች ባይመስሉ ፖዚቲቭሊ መኖር እንደምንች አትሊስት ዛሬ መነሳቴ በህይወት መኖር ይራሱ ኢትስ ቢግ ዲል ከሱ በህይወት ለካኖር ያለው አንድ ከሱ ፖዚቲቭሊ ራስ ለራሴ ማሰብ አለብኝ እንደገና ኢንፉል ግዜ ራስን ከሌሎች ጋር ኮምፔር ስናደርግናል ሁሉ ኔጌቲቭ ነገር ምናስበው ራሳችንን ከሌሎች ጋር ኮምፔር ማድረግን አቁመን ራሳችንን ከራሳችን ጋር ኮምፔር ማድረግ ሁለተኛ ነገር አይ ሃቭ ፖቴንሻል እኮ አይደል እኔ እኮ አቅም አለኝ እንደ አቅሜ እኮ አይደለም መሰራው ለዚህ ነው እኮ ሁሉ ግዜ ምን ሆነው ከሌላ ሰው አቅም ጋር ራሳችንን እናየው ግን እኮ አቅማችንን ብንጠቅም እኮ ካየነው ሰው እኮ አራት እጥፍ ልንበልጥ እንችላለን ስለዚህ ኮምፔር አለማድረግ ነው እኔ በልጣለሁ እኔ ይሻላለሁ እኔ ብሆን ይሻለኛል የሚለውን ኮምፒቲሽን አቮይድ አድርጎ እንዴት ነው ራሴን ማሸነፍ የምችለው ራስ መስማት ራስን ማሸነፍ ምክንያቱም አመለካከት አለ ፖዚቲቭ ቲንኪንግ ስለ ራስ ያለኝ መጀመሪያ ለራስ ያለኝ እይታ መቀየር እኔ ተሻንኩ ዛሬ ተቀይራይ ወይስ ከራስሽ ጋር መወዳደር ኤግዛክትሊ ትናንትና እኮ እውነት እኮ ነው ትናንትኮ ዛሬ 10 አመት 20 አመት የነበርኳት ትግስት አይደለም ዛሬ ምንም በቃ ምንም እንኳን ኢንቨስት ባላረግበት ተቀይራለሁ በማረገው እንደ ተቀየርኩ ሪኮግናይዝ ማድረግ ለመቀየር ራሴ ላይ መስራት ነው አንደኛ ሁለተኛ ነገር ምድክ ለራሴ ፖዚቲቭ ነገር ሲኖርኝ መነጽር አይደለም ስለ ራሴ ፖዚቲቭ ነገር ካለኝ ስለ ቅድስ ፖዚቲቭ ነገር ይኖረኛል ኢትስ ኦብቪየስ ምክንያቱም እኔ ስለ ራሴ ኔጌቲቭ ነገር ሲኖረኝ የማየው ሁሉ ኔጌቲቭ ነው የሚሆነው አይደል ቢጫ መነጽር ስታርጊ ቢጫ እንደሚሆንብሽ ስለዚህ እኔ ምን ማድረግ አለብኝ የራሴን ፖዚቲቭ ስለ ራሴ ያለኝ አመለካከት ፖዚቲቭ መሆን መቻል አለብኝ አምላክ በሰጠኝ አቅም መስራት የምችለውን እሰራለሁ ከምችለው በላይ ደግሞ ምንም ልሆን አልችልም ግዴታ እንደከሌ ወይም እንደከሊት ለመሆን አይደለም አላማዬ ቲጂ ውስጧ ባለው አቅም ተጠቅማ ለዚች ሀገር ኮንትሪቢዩት አድርጋ መተወደውን በመድር ላይ ያለውን ሐሳቧን ፈጽማ ለመሄድ ነው ስለዚህ ራሴን ፖዚቲቭ በሆነ ኤነርጂ መሙላት አለ አፕሊፍት ማድረግ አለብኝ የመጀመሪያው ራስ ነው ከራስ ነው የሚጀምረው መነጸራችን እንቀይረው ከዛ በኋላ ሌሎችን በመናሪበት ጊዜ ደግሞ እንዳልኩሽ ራስሽን በመታየው አይደል ሌላውን መታየው ለራስሽ ፖዚቲቭ ኮንሽ ለሌላውን ፖዚቲቭ ነው የምትሆኚው ቀና ነው ስለዚህ ለሌሎችም ደግሞ ቀና ማሰብ ኔጌቲቭ ነገር ሲናገር ራስሽን አካባቢሽን ቀና ቀና በሚያስቡ ሰዎች መሰብሰብ ነው ይሄንን ስለው አንዱ አረ ፖዚቲቭ ዘንድሮ ጥሩ አይደለም ማለት ነው አሁን ከኮቪድ ጋር ያይዞ ነው እሱ you know how people it dressed down ነገሩን ላለማድረግ የሚጥሩ ጥረት እንትን ይልሻል ግን በቃ ነገሮች ላይ መሳቅ በስተትሽ መሳቅ ይሁን እንዴት እንዲብለሽ ቢተራ ለመሆን በቃ ካልተሳካም ምን አንቂት ጂካል እንዴት አልሰካም ብዬ ስጠጣ ባድር ስናድድ ባድር ነገጧት እኮ አይቀየርም ጭራሽ ሌላ ሎስ ነው የሚጨምረው ስለዚህ ለራሴ ፖዚቲቭ ማሰብ
ለራሴ ፖዚቲቭ ሳስብ ደግሞ ኢንተንሽናሊ ሰልፊሽ ስለምንሆን ዙሪያችንን ፖዚቲቭ በሚያስቡ ሰዎች መሰብሰብ ለልጆቻችን ቀና ነገር ማስተማር ኔጌቲቭ ነገር ዘር አለ መዝራት በተለይ ልጆቻችን ላይ ዩ ኖ ስለመንግስትም ቢሆን ስለምንም ቢሆን ባላንስድ የሆነ ነገር እንንገራቸው የራሳችን አቋም የራሳችን ነው ግን ዩ ኖ ክፋት እየዘራንባቸው እነሱ ሲያድጉ ደብል ክፋት ይዘው ነው የሚነሱት እንደዛ ነው ሆኖ አይደለ ያለፉት 30 አመታት ወይ 40 አመታት ስናስበው ኔጌቲቭ ኔጌቲቭን እየወለደ ደሞ ኔጌቲቭ ኔጌቲቭ ሲወልድ አንድ አይደለም ይወልደው ወፈር ያለ ኔጌቲቭ ነው እየጨመረ እየጨመረ ከመንሄድ አንድ ራስ ሁለተኛ ደሞ ስለ ኢንቫይሮንመንታችንን ማጽዳት ልክ ነው ለራሳችን ብቻ ሳይሆን ለትውልድም በማሰብ ሁላችንም ቀና ብናስብ ኤግዛክትሊ ለልጆቻችን አብረውን ለሚሰሩ ኮሊኮቻችን እነዚህን ሁሉ ፖዚቲቭ ነገር ማሰመጅ ግን እንዳልኩሽ ለሌላው ስናስ በተለይ ደግሞ ለትውልዱ ለአዲሱ ትውልድ ነገ ዛሬ ሌባ ነህ ይያልሽ ስረቅ ይያልሽ ምንም ችግር የለም ሌብነት ይያልን ስናወራ ይሰማል ነገ ደግሞ የኛን ንብረት ይሰርቅ እንዴት ይሰርቃል አይዋጣም እየዘራ ነውና አሁን ይያጨድን ያለ ነው እንጂ ምንም አሁን ያሁኑ መንግስት የሚፈልጠው ነገር የለም አባቶቻችን ይዘሩትን አሁን እየታጨደ ያለው እኛም ደግሞ በአግባቡ ፖዚቲቭ ነገር ካልዘራን ፖዚቲቭሊ እንዲያስቡ ነገሮችን ከፖዚቲቭ ፐርስፔክቲቭ እንዲያው ካላደረግን እኛም በኋላ ምናጭጣጥ ሴም ቲንግ ነው አሁን ይሄ ተፈጠረው ነገር ድንገት አሁን የሆነ መንግስት መጥቶ የሆነ ነገር የሆነ አይደለም ኮንሲኩዌንስ አይደል ብዙ ጊዜ እሱን አናስብም ዋትኤቨር የምንላት ነገር ውጤት እንደምታመጣ አናስብምና ስለዚህ ራሳችንን ማሰብ ፖዚቲቭሊ ከዛ ደግሞ የምናረገው ነገር ኮንሲኩዌንስ እንዳለው ማሰብ ፖዚቲቭሊ ስለዚህ ልጆቻችን ኢንቫይሮንመንታችን ቢሮአችን ትምህርት ቤት ሁሉ ቦታ ቀና ማሰብ ጥሩ ነው አገራችን እንግዲህ ከሳትና ተርፋለን ብዬ አስባለሁ አሜን ደስ ይላል በጣም አመሰግናለሁ ስቱዲያችን ድረስ መጥተሽ ሐሳብሽን ስላካፈልሽልኝ ተመልካቾቻችን የዛሬን የነገን ዛሬ ፕሮግራማችን ይህን ይመስል ነበር ሳምንት በሌላ ርዕሰ ጉዳይ እንገናኛለን ሰላም